ጤና ስትልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ምርጥ የዶሮ ወጥ አሰራር ነው። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን መልእክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። በመጀመሪያ ዶሮ እንዴት እንደሚገነጠል ቀለል ባለ መልኩ ፈጠን ፈጠን ያደረግን እናሳያችኋለን። የዶሮን ክንፎቹን እንቆርጣቸዋለን። የዶሮን ቆዳ ገፈን እናነሳዋለን። የዶሮውን ጭን ገልብጠን እንሰብርና እንቆርጣዋለን። እተከሻውን ወይም መላላጫውን እቆርጠንና ለጠን እናነሳዋለን። ፈረሰኛው ለይተን እናወጣዋለን። ከፈረሰኛው ላይ አላስፈላጊ የሆኑትን አጥንቱንና ስጋውን ቆርጠን እናወጣቸዋለን። የጀርባ አጥንቱንና ማቀፊያውን እንለያቸዋለን። እጭኑን እና እግሩን ቆርጠን ለያቸዋለን። ከክንፉ ላይ መውጣት ያለባቸውን እጫፍ ጫፍ ያሉትንና ከመሃል ላይ አጥንቱን አውጥተናል። በመጨረሻም ዶሮ በደንብ ታጥቦና ተዘብዝፎ ይሄን ይመስላል። ዶሮ ለመስራት የተጠቀምኩት ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ዘይት፣ በርበሬ፣ ጨው፣ መከለሻና ቅቤ ናቸው። እንቁላሉን ቀቅዬ አዘጋጅቻለሁ። የእንቁላሉን ብዛት እንደየምርጫችን ከፍም ዝቅም ማድረግ እንችላለን። ሽንኩርቱን በራስ ውሃ በስለዋለሁ። አወጡን ሰሰራ በደንብ እንዲታይ ሰፊ ድስት ነው የተጠቀምኩት። ሽንኩርቱ እንደዚህ የበሰለልኝ ያለ ነጭ ሽንኩርቱንና ዝንጅብሉን አስቀባና ደግሞ አብሬ አቁላላቸዋለሁ።
ሽንኩርቱ በራሱ ውሃ ብስል ብሎ ተቆላልቷል። ዘይት አስገባና አብራ አቆላላቸዋለሁ። ሽንኩርቱን ከዘይቱ ጋር ጥብስ አድርጌ አቆላልቻለሁ። በርበሬ አስገባና ደግሞ አብሬ አቆላላቻለሁ። የበርበሬው መጠን እንደምንሰራው የዶሮ ብዛት ከፍም ዝቅም ማድረግ እንችላለን። በርበሬውን በዘይቱ ብቻ እሽት አድርጌ በደንብ አቆላልቻለሁ። አሁን ደግሞ ውሃ ጠብ ያደረኩኝ አቆላልለዋለሁ። አንድ ሻይ ማንኪያ ጨው አስገባለሁ። በርበሬው ራሱ ጨው ስለሚኖረው እያየን እየቀመስን እንጨምራለን አስፈላጊ ከሆነ። የዶሮን ስጋ ከማስገባቴ በፊት የመከለሻ ቅመሙን አስገብቻለሁ። ቪዲዮን ስላልቀረጽኩት ነው። አጥብ ያዘጋጀሁትን የዶሮ ስጋ አስገባለሁ። ከዶሮ ስጋ የተወሰነ ቀንሼ ለልጆቼ አልጫ የዶሮ ወጥ ሰርቼበታለሁ።
አንድ ሻይ ማንኪያ ቅቤ አስገባለሁ። እናንተ የቅቤውን መጠን እንደየፍላጎታችሁ ከፍም ዝቅም ማድረግ ትችላላችሁ። እቀቅ ያዘጋጀሁትን እንቁላሉን አስቀባለሁ። እዙሪያውን ሰንጠቅ ሰንጠቅ አድርጌዋለሁ። ይህን ይመስላል ምርጥ የዶሮ ወጥ አሰራር። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።